ጉዳዮቹ እንዴት እየሄዱ ናቸው? እያንዳንዱ አትሌት የራሱ ኮንዲሽን ይጠብቅ ይገባል። እባክህ እናልኝና የቀማውን ሰላም ተረከበኝ። እጨምርልህ? እዚህ ጫካውን የሚያስተዳድሩ ሰዎች ናቸው መሰለኝ። ሁሉም ምርጥና ቀልጠፍጠፍ ያሉ ከበሉ የሚወፍሩ ካጡ የሚነጡ አበረታሽ መድኃኒት ወይም ዶፒንግ ተገኝቶባቸዋል። ስለዚህ በአስቸኳይ ለአትሌቶቹ መጥሪያ ደርሷቸው። ገና እንደ ሮናልዶ ደሴት እገዛላለሁ። በቃ ዘና ፈታ ረሃን ውስጥ ምን ሰላም ዝናችንን የሚያጎድፍ ዜና ነው። ምን ነው ሰላምታ አይቀድም? ለሰላምታው ጊዜ የለኝም። ይልቅ ወደ ዋናው ጉዳይ ብንገባ ነው የሚሻለን። በተደጋጋሚ ስደውልልክ ስልኬን አታነሳም። አሁንም በሌላ ስልክ ስለደወልኩልክ ነው አይደል ያነሳኸው? ሌላ ጊዜ ስልክሽን መመለስ ያልፈለግኩት በተደጋጋሚ የማይረባ ወሬ እያወራሽልኝ ስለሆነ ስድቡን ብታቆመው ነው የሚሻለ። ኤኒዌይስ በቅርቡ የፍርድ ቤት መጥሪያ ይደርስሃል። ኦ ይህን ልትነግሪኝ የደወልሽልኝ? አይ አይደለም፣ አዲስ ነገር ተፈጥሯል። አንተ ምን እንደምትለው ባላውቅም እኔ ግን የማይታመን ብየዋለሁ። ለምንድን ነው በረፍት ጊዜ ቢዚ የምታደርጊኝ? አሁንም ስልኩን ልዘጋው ነው? ትዘጋውና በራስ ላይ ሌላ ችግር እየፈጠርክ መሆኑን አውቀው። እሺ ጉዳይሽን ባጭሩ ተናገሪ። እንግዲያውስ አርግሻለሁ። ምን? ትሬኒንግ ጨርሰህ ነው ወደ ስራ ትሄድ? አዎ አታካብጂ በእናትሽ። ለአንድ ትልቅ ጉዳይ ፈልጌሽ ነው። ምን ጉዳይ ነው? አንተ ምን ትልቅ ነገር ጉዳይ ታውቃለህ? ከእነዚህ አዝኖች ጣም በቃሽ ትወደቃለህ ብለህ ነው? ቆንጆ ይታይሻል። ለማንኛውም አንድ ተለቅ ያለ ጉዳይ ይዤ መጥቻለሁ። በኋላ ባገኝሽ። በእናትህ አንተ ልጅ ስራ የልስራበት ሂድ። አሁን መስፍን ሌላ ነገር ይመስለዋል። እኔ ስራ የልስራበት በቃ ሂድ። ወግወጉን ይዘሽዋል በእናትህ። ሃይ መስፍኔ፣ ሰላም ነው? እንዴን አለሁ። ምን አዲስ ነገር አለ? የአባቴ ጉዳይ
በጣም አዝናለሁ መስፍኔ። በሰጠኝ አድራሻ መስረት ፈለኩ ግል ይሳካልኝ አልቻለም። እና ምን ይሻላል ነው ምትለኝ? እግዚአብሔር ይርዳ። እኔ የሚሰጠኝ ኃላፊነት ባላሳካለም ከዚህ በኋላ ልረዳ አልችልም። ምክንያቱም ሰውየው በህይወት የለውም። መስፍኔ ምን ሆነሃል? አይ በራሴ ጉዳይ ነው። ችግር አለ? ይሶኪ በእኔ ጉዳይ ነው። ሴቶቹ ደግሞ ባንታ አይጨክኑም። ምን አይነት እንደው የምትወደው ነገር ቢበዛም ይህንን ዘርፈ ብዙ ሱስን ችዬ ለተልኳችን አስፈርሜሃለሁ። አቤ አይ መሳይ፣ እውነትም መሳይ መሳይ። ግዳጆችን በፍጥነትና በብልሃት መፈጸም አለብን። ተግባባን? አትሌት ዘነበ፣ ለምንጠይቅ ጥያቄ አጭርና ግልጽ መልስ እንድሰጠን እንፈልጋለን። አበረታች ንጥረ ነገሩ ለም ለመውሰድ አስፈለገ? እኔ ምንም አላውቅም። ወስደን ካላችሁ የኢትዮጵያ ሕዝብና መንግስት ይቅርታ ያደርግልን። በቀደም በሬዲዮ ስሜን ስጠራ የሰማው ይኸው እስካሁን ድረስ ድንጋጡ፣ ራስ ምታትም፣ ቁርጥማትም እስካሁን ድረስ አልለቀቀኝም። እንደው ድንገት ሳታውቅ የምትጠራጠረው ነገር ይኖርሃል? በምግብ ወይም በመጠጥ መልኩ የወሰድከው ነገር የለም? ማናጀሬ ሚስተር ዶ አልፎ አልፎ የሚሰጠኝ ምግብ አለ። አልፎ አልፎ የሚጠጣና የሚዋጥ ነገር ይሰጠኛል። እጅ ላይ የቀረ ወይም ማናጀሬ የሚሰጥ ቤት የተቀመጠ የቀረ ነገር ይኖር? አብረን ስንሆንና ለውድድር ስዘጋጅ ነው የሚሰጠኝ። ከዛ ውጭ እጄ ላይ ምንም ነገር የለም። አየህ፣ ይሄ ከፌዴሬሽን እውቅና ውጭ በራስ መንገድ ተጉዘ የደረሰበት ኪሳራ። ከዚህ በኋላ ለዘመናት የገነባኸውን ዝናህን፣ ስምህን፣ ሀብትህን ሁሉን ያጣ። እባካችሁ
እሺ በእናታችሁ ከዚህ በኋላ ጉዳዩን የሚከታተሉት የህግ ሰዎች ናቸው። አረ በፈጣ በገብሬ አሁን መርበትበቱ ጥቅም የለውም። ለምን አያስፈልግም? ምናልባት ሆዳችሁ ቢራ አለ። ይሄ ቢሮ ነው፣ አትርበትበት። አንድ እንኳን ጭንቀት የስም ውስጥ አንድ እንኳን በገብሬ በሚኬ አንድ ድል ብቻ ስቶ በማርያም አይ ሚስተር የስራ ሚስተር እኔ ምን ልበል? አንዴ እኮ ነው ወሩስ ነገር እኮ አንተ ምን ታረክ? ጥፋተኛው አራሱ አንድ ምግብ ካንተ ጋር ማለት ነው። ለብቻዬ ነው ላሳ ይቅርታ። አንተ ጨምርና ትከፍያለሽ። ምን ወከ ለምን ነው ከፍለው? አሁን ጫን እንጂ ነው ማስከፍለው። እሺ ቢ ከፍለ ምግብ ጋበዝ በሚል ተንካሻም አልባሌ ጥያቄ ጠይቃለሁ ብለህ ውርድ ከራስህ። እሺ ተይው፣ ስለ ምግቡም ስለ ክፍያውም አትጨነቂ። አሁን ወደ ቁም ነገሩ እንግባ። የክለቡ ምርጫ እንደደረሰ ታውቂያለሽ። እኔ ደግሞ እንደምታውቂው ውጤት የራቀኝ አትሌት ነኝ እና በክለቡ ውስጥ ሊቀመንበር ሆኜ ብሰራ ደስ ይለኛል። ያንን ለማድረግ ደግሞ የአንቺና የሴት አትሌቶች ድጋፍ ያስፈልገኛል። እስኪን ክለብ ወደ ትልቅ ደረጃ እናድርሰው። ያላሰብኩትን ነገር ነው ይዘው። በቃ ሴት መሸኘት ሊቆሙ ሴቶችን ማማለል ሊያበቃ ነው። ልብ በአርባ ዓመት ልትገዛ ነው? በሀያ ነው። አርባ እሺ። ምን ማሰብ ያስፈልጋል? የፍቅር ጥያቄ ነው እንዲያቀርብኩልሽ? ምንም ነገር በነፃ የሚሆን ይሄ። ስንት ከፍላለህ? ስንት ከፍላለህ? እሺ ክፍያውን ተይው። ባይሆን አንድ ወር ኦዲሽን እችልሻለሁ፣ ቁርስሽን እጋብዝሻለሁ። ምን አልክ አንተ ውሻ? ሆዳምሽ እያከየ እኮ ነው። አዎ እንደውም አልሰራም። እሺ ይቅርታ ስቀልን ችግር የለም እከፍልሻለሁ። ስንት ልክፈልሽ? 50 ሺህ ብር። ሁለት ምርጫዎችን ግን እሰጥሃለሁ። አንደኛው ሙሉ ክፍያዬን በቅድሚያ ትመጣለህ። ቀብድ ነው። ኖ ሙሉ ክፍያዬን። ሁለተኛ ደግሞ አንዲት ሴት አትሌት ጋር ዝር ማለት ቃል። እሺ ብሩን እከፍልሻለሁ። ስለ ሴቶቹ ግን አይመለከትሽም። ብሩ ባክ ስንት የለፋሁበትን ክለብ ወደ እግር ልትከትቢ ነው? የራስሽን እድል ላለመዝጋት ነው። ምን አልክ አንተ? ይቅርታ ቢ ፈልጋይ ነበር። ልጄ ሞትም ቢያለ እንዳማሩ መሞት አይገኝ የሚባለውን ተረት አሁን እውነት ሆኖ አገኘሁት። እናንተን ለማሳደግ ብዙ ኃጢአት ሰርቻለሁ። አሁን መናዘዝ ፈልጋለሁ።
አለበለዚያ ክርስቶስ የሚመጣበትን ቀን ለመጠበቅ እዚሁ ያልጋ ቁራኛ ሆኜ መቅረቴ ነው። እኛ አስቸገርከን አለ እንዴ? ምን ጎደለብህ? ለምንድነው ሁልጊዜ ስለሞት እያነሳ ምትረብሸን? ልጄ መኖር ሰለቸኝ። አሁን የምልህን ብቻ ፈጽምልኝ። ምንድን ነው? የንስሐ አባቴን ጥራልኝ እባክህ። እሺ። እዚህ ምን ልሰራ ነበር? ጂምናዚየሙን የመጠቀም መብት ያለኝ ይመስለኛል። ወይስ ለአንተ ብቻ ነው የተፈቀደው? እንደዛ ነው። ጂም ለመስራት ነው የሚያሽቆ ገብተሽ መስራት ይችላል። ይኸውልህ መስፍኔ፣ በኋላ ሁለታችንም ከሚቆጭን ለምን አንስማማ? ከአንተ የሚጠበቀው አንድ ነገር ብቻ ነው፣ አባትነትን ማመን፣ ከዚያም ለትዳር ዝግጁ መሆን። የዘንድሮ ወንዶች እንደሆነ አረገዝን ካላልናችሁና ለነጋዴ ቀብድ ካላሳዝን መች ታገቡናላችሁ? እስኪ አንድ ጥያቄ ልጠይቅሽ። ለመሆኑ እስኪ ስለ እርግዝና ልታስረጅኝ ትችያለሽ? ስለ እርግዝና ነው ያልከኝ? ትሰማለህ? በእኔ ውስጥ ላይ ቀልዳለሁ ብለህ ምለቅ እንዳይመስልክ። ማስረገዝ ቀላል ነገር መሰለህ እንዴ? እርግዝና ምን ያህል ነገር እንደሚያስፈልገው ብታውቅ ነው እንደዚህ ባልተጫወትክብኝ ነበረ። ወዴት ልትሄድ ነው? ወደ ቤት ነው። ለምን ቁርስ አብረን አንበላም? ሻይ በዳቦ እየበሉ መሮጡ በጣም ሰልችቶኛል። ለዚህ እኮ ነው አትፍዘዝ መል። ፈዘዝኩ እንዴ? ፈዘዝኩ እንዴ? ደንዝዘሃል እንጂ ምን መፍዘዝ። ዙሪያን ቃኝ እስኪ፣ አትፍዘዝ። አረ ነቃ በል እባክህ። እንዴ ነቃ በል። አሁን ቁርስ ሄደን እንበላለን። እሺ ተነስ። ሄሎ ሲስተር፣ ጌሮም ነኝ። ስለ እርግዝና አንዳንድ ነገር ልጠይቅሽ ብዬ ነው የደወልኩት። እሱም አልጠየቀሽ። አዲስ ሴት ልጅ ሳታገባ ማርገዝ ትችላለች እንዴ? እባክሽ አንዷ አላገባም ብሎ አርግሻለሁ ብዬ እንዲያገባኝ ለማድረግ ብዬ ነው። ዘራይ ድሞ እንዳለች ዶፒንግ ዶፒንግ እያላችሁ ምንድን ነው የምታካፉ? የኬንያ አትሌቶችን አልሰማችሁም? ከ35 በላይ ተገኝቶባቸው የጀማይካ የአሜሪካ 4 እና 5 እኛ ሀገር ተገኘ ብላችሁ ምንድን ነው ማካፉ? ንግግር ስርዓት ይኖር። ስለምን እንደምታወራቀን አበረታች ንጥረ ነገሩን እኮ እያበረታታ ነው። አሁን ይህንን ድርጊት ለምን እንደፈጸምክ ነገር እኔና ሚስተር ጆን ምን እንዳስማማ ታውቃለህ? እኔ እንደምታውቁት የቢዝነስ ተወዳዳሪ ነው። ስለዚህ ለማሸነፍ አንድ ሁለትን ከብሉ ሰዳል መሰልኝ። ምንድን ነው የምታካፉ? የማናጀር ምክር ገደል እንደከተተ ገባ አይደል? ታዲያ እኔ ምን ቸገረኝ? እኔ እንዲሁም በዚህ በ3 ዓመት ውስጥ ብዙ ሚሊዮኖችን ሰብስቤያለሁ።
ሜዳሊያዎቹንም ሆነ ገንዘቡ ለዓለም አቀፉ አትሌቲክስ ፌዴሬሽን ተመልሷል። ወይ እንደዚህ ነቀላለ ሽልማቴንማ ማንም አይወስድ። አሁን ይሮጣል ላሬ ጠፋ አድርጌ ያም አንተ ለሽልማት ነው የተገረምከው? ገና በማጣለል ወንጀል ትጠየቃለህ። አረ በእናትህ የምራችሁ ነው እንዴ? ሳላቅ እኮ ነው የገባሁት። አሁን ይህን ድርጊት ለምን እንደፈጸምክ ንገረኝ። ድርጊቱንማ ያው ከሚስተር ጆን ጋር ተስማምቼ ነው። ግን አንድ ነገር ቃል ገባላችኋል፣ ከእንግዲህ እዚህ ነገር ውስጥ አልገባም። ለአንድና ለመጨረሻ ጊዜ ይቅርታ ነው በፈጠራችሁ። ባይሆን ባይሆን ምን ያው ካገኙ ሽልማት ለእኛ እንዳንዳል የሆነ ነገር ውጣ ጅሬ ታረስ ቁጭ በል። ምንድን ነው የምጠጣው? ምሪንዳ። ምሪንዳ ስጠው። ቀዝቃዛ ምሪንዳ ይሆን እንዲህ እንደዚህ ያወፈረ? እሺ እንዴት አደረግ? ያው እንደተነጋገር ነው ሁሉም የክለቡ አባላቶች በግል በማነጋገር እኔ በመረጥ ለክለቡ ማረጋውን አስተዋጽኦ በሚገባ አስረድቻቸዋለሁ። እና ምን መልስ ሰጡህ? ሊመርጡ ተዘጋጅተዋል ሁሉም ናቸው። ያቀረብኩላቸው ምክንያት በሚገባ ሳምኗቸዋል። እኔ ቀጣይ የክለቡ ሊቀመንበር ሆኜ በመረጥ የማረጋውን አስተዋጽኦ በሚገባ አምነውበታል። የክለቡ ሊቀመንበር ልትሆን ነው? እንደምሆን እርግጠኛ ነኝ። ከዚህ በኋላ አላማችንን ለማሳካት መንገዱ አልጋ በአልጋ ሆነ ማለት ነው። በሚገባ አንዳንዴ የምትፈልገውን ነገር በአቋራጭ ስታገኝ እንዲህ ደስ ይላል። ለደስታችን በሚሪንዳ ሌላ ጊዜ ባይግባሽ ቤቴ ቤትሽ ነው። በስተኛውን ስራሽ እንድታከናውኝ ይፈልጋል። ቤተሰቦችንም ደግሞ በቅርቡ ሄደ ይጠይቃቸዋል። እሺ ሄሎ አቶ መስፍን፣ ይቅርታ ማለት ነው። እባክህን በእርጋታና በጥሞና እንድታዳምጠኝ እፈልጋለሁ።